ሰላም ጠና ይስጥልኝ የኦሪት ትምህርት ተከታታዮች እንደምናላችሁ ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው ስድስት መቶ አስራ ሶስቱን የኦሪት ህግጋት ወይም ትእዛዛት ተከታታይ ትምህርት ይሆናል ዛሬ አራት መቶ ሀ አራተኛው የኦሪት ህግጋት ወይም ትእዛዛት ላይ ደርሰናል ከዚህ ቀጥለን በአምላክ እርዳታ ጊዜና ሰዓት እንደፈቀደው መስረት እንመራልን ማለት ነው አራት መቶ ሀአራተኛው የኦሬት ህግጋት ወይም ትእዛዛት እንዲህ ሸሎ ልናሶት ናቢ ኤሜት ዮተርሚዳይ ይልናል ይህም ማለት እውነተኛውን የሆነ ነቢይ ብዙ ፈተና መስጠት ክልክል ነው ይልናል እንደሚታወቀው ሁለት አይነት ነቢያቶች አሉ አንደኛው እውነተኛ ነቢያቶች የሚባሉ ሲሆን ሁለተኛው ደግሞ የሀሰት ወይም ውሸተኛች የሆኑ ነቢያቶች አሉ ማለት ነው እዚህ እውነተኛ የሆነ ነቢይ ብዙ ፈተና መፈተን ክልክል ነው ይለናል ሀሰተኛ ከሆነ ያው ሀሰተኛ ነው ማለት ነው ነገር ግን እውነተኛ ከሆነ ብዙ ፈተና ማቅረብ ክልክል እንደሆነ ይነግረናል ይህም ዘዳግም ምዕራብ ስድስት ቁጥር አስራ አምስት ላይ ሎ ትናሱ ኤታዶናይ ሮይህም ይለና ማለት ነው እውነተኛ እውነተኛና ሀሰተኛ ነቤት የሚባሉትን ለብቹ ራሱን የቻለ ልዩ ትምህርት ስላለ ሌላ ቀን እንመራቸዋለን ማለት ነው አሁን ደግሞ አራት መቶ ሀያ አምስተኛው የኦሪት ህግጋት ወይም ትእዛዛት እንዲህ ይላል ሚጽባት ሀሪጋት ሽብአት ሀማሚን ይህም አንዱ ትልቁ በወነት ውስጥ ያለው ህግ ነው እጅግ በጣም ከባድ ነው ማለት ነው ማለት የእስራኤል ልጆች ወደ እስራኤል ምድር በገባችው ጊዜ በእስራኤል ምድር ይኖሩ የነበሩትን ሰባቱን ህዝቦች ወይም ኔሽኖች እንዳለ መደምሰስ ማጥፋት አለባችሁ የሚለው ትእዛዝ ነው እንደምታውቀው በከናን ምድር የሚባለው ከናን የሀም አራተኛ ልጁ ነው ሀም አራት ልጆች አሉት ካራንቱ የመጨረሻው ከናን ነው ያው ሀም ኩሽን ምፅራይምን ሉድህና ከናንን ይወልዳል ማለት ነው ከናን ወደ አፍሪካ በመሄድ ፈንታ ወደ እስራኤል ምድር በመምጣት የእስራኤል ምድር ከናን ብሎ ሰየማትና በስሙ ትጠራ ነበር ማለት ነው ስለዚህ የከናን ምድር የምትባለው የካም ልጅ የመጨረሻው አራተኛው ልጅ እርሱ መጥቶ የእስራኤል ምድር በስሙ ስለሰቅ የማት ነው እንደሚታወቀው ባለፉት ምርታችን የሰው ልጆች ስም ለመሬት ለቦታ ይሰጧቸዋል ማለት ነው ምክንያቱም ለቦታና ለዚያ ሀገር ወይም ለዚያ ለተለያዩ ነገሮች ቁሳዊ ነገሮች ስም ካሰጧቸው በህይወት የሚያስታውሳቸው ሰው አይኖርም ስለዚህ በዚህ ምድር ያሉትን ነገሮች በስማቸው የመሰየም ልም እንዳለ እስከዛ ድረስ ማለት ነው ህንፃ ማነስ ሲሰራ ማንኛው ነገር በስም ይሰየማል ሀገራትም ቢሆን እንደዚሁ በስማቸው ይሰየማሉ ማለት ነው ስለዚህ ይህ ከናን በስራ ምድር ከመጣ በኋላ እጅግ በጣም ትልቅ ኃጢአቶችን መስራት እንደጀመረ ይነግርና ማለት ነው ጣወት የሚባል ነገር አለ እነዚህም በሙሉ ያመልኩ ነበር አስማት ክሹፍ ጥንቆል አይነት በሙሉ ከናን ነበር ማለት ነው በጭሩ ግብፅና ከናን በዚያን ዘመን እጅግ በጣም በዚህ በጣዖት አምልኮና በአስማትና በጥንቆላ አንደኛ እንደነበሩ ነገርና ማለት ነው ስለዚህ የእስራኤል ልጆች እንደ ግብፅ ህዝቦችና እንደ ከናን ህዝቦች እንዳትሆኑ ከእነሱም እንዳትማሩ ስለዚህ ወደ እስራኤል ምድር በገባቸው ጊዜ ሁሉንም ደምስሷቸው ነ ያለ አንዱ ንጉሥ ሳውልም የወደቀበት እሱ ነው በተለይ በእስራኤል ምድር ደግሞ ሌሎች አማለቅም ይበላሉ። ነገር ከዚያ በፊት ንጉስ ከመሾመን በፊት ሁሉም የስራ ልጆች ነበረባቸው ነገር ግን ሳይደመሷቸው እንደቀሩ ነገርና ማለት ነው ይህም ዘዳግም ምዕራፍ ሰባት ቁጥር ሁለት ላይ ሀረም ተሀሪመም ወታም እና በዚያ ምድር የሚኖሩት ማንኛውም ሰው በሙሉ መደምስ አለባቸው እና ሳይቀር ራሱ በሙሉ ጥፋት ምክንያቱም የከናን ህዝቦች በጥንቆላና በአስማት ምክንያት ወደ እንስሳነት ይቀየሩ ነበር ይለናል ሰዎቹ በግ መሆን ይችላሉ አያ ፈረስ ማንኛው እንስሳ መሆን ይችላሉ ማለት ነው ከዚ በኋላ ደግሞ ተመልሰው እንደገና ሰው መሆን ይችላሉ ማለት ነው እና ይህም በአስማት የሚደረግ ነው ስለዚህ እነዚህ ሰዎች ከእስራኤል ህዝብ ጋር አብረው ስለማይሄዱ እና ፈጣሪም በዚህ ምክንያት ከስራይ ምድር እንዲደመሰሱ ያዘውም በዚህ ምክንያት እንደሆነ ነው ስለዚህ እናንተም ከነዚያ ህዝቦች እንዳትማሩና ልክ እንደነሱ እንዳትሆኑ እና በመጨረሻም እንደሱ ከሆናችሁ እንደ ከሆናችሁ የእናንተም እጣፈንታ እንደ ከናን ህዝቦች ትሆናላችሁ ከሀገራችሁ አባራችኋለሁ እና በአለም ሀገርም ሁሉ እበትናችኋለሁ ስለዚህ ከከናን ህዝቦች ባህል አይማኖት እምነት በሙሉ አትማሩ የኦሪት ህግና ስርዓት ተከተሉ ስለዚህ እነዚህ እያሉ እናንተ ሁለቱን ነገር ማድረግ ስለማትችሉ ሊማለት ሰው አካባቢውን ይመስለማት ነው ሰው ከአካባቢ ነው ብዙ ነገር የሚማረው የሚለምደው ስለዚህ ከእነሱ እንዳትማሩ መጀመሪያ እነሱ ማጥፋት አለባችሁ ነው ካላጠፋችኋቸው ግን ከእነሱ እናንተ ትማራላችሁ ያው ሰው ሰውን ይስለዋል ሰው አካባቢን ይመስለዋል ስለሚባል ማለት ነው ስለዚህ መጨረሻ እናንተም ልክ እንደነሱ ጣወታ ተመላካላችሁ ጠንቋይም አስማተኛ ትሆናላችሁ መጨረሻ ላይ የአለም ፈጣሪ እነሱን እንዳባረረክ ሁሉ እናንተንም አባረራችኋለሁ በማለት ፈጣሪ አዞን እንደነበር ነገርና መጨረሻ ላይ ግን ይህን የታዘነ ሁሉ ባለመፈጻናችን ከእነሱ ጣወታትን ባአድ ልኮትን አስማትን ጥንቆላን በሙሊያ ውስጥ አጥያስ ውስጥ በመማራችንና በዚያ መልነሱ ክፋት ውስጥ ቤተ ምዕደሱ ይፈስ ይችላል ከሀገርም ልንባረር ይችላል ማለት ነው ይህም ሁለተኛ ለሁለተኛ ጊዜ ነው ማለት ነው የመጀመሪያ ቤተ መለስ እና ሁለተኛው መለስ እስካሁን ድረስ ድረስ በዚህ ምክንያት እንደሆነ ይህ የኦሬት ትምህርት ይነግረናል ማለት ነው እንግዲህ ከዚህ ላይ ወደ ሀገራት ወደ ተለያዩ ሀገራት የተበትንበትም እኛ ራሳችን በስራ ለማጥያት ምክንያት እንደሆነ ሁላችን ማወቅ አለበት ማለት ነው ስለዚህ ከእነዚህ ኃጢአቶች በመመለስ የፈጣሪ ግና ስርዓት መፈጸም አለብን ማለት ነው እንግዲህ ወደ ፈጣሪ የምንቀረው በዚህ ነው እንግዲህ በዚህ ጉዳይ ሌላም ብዙ ትምህርት አለ ሰፋ ያለ ትምህርት እንማራለን በአምላካቸው እርዳታ ለብቻው ማለት ነው ባሮ ካታ አዶናይ ኤሎሄ ነው مالك عالم سهاكل ليا بدورو ايه ليلو دغمو شلال اا إيه كيفتا انا نسوفو راهم لكاكا نو شلال اخون ولرخم ال اوف دي اليليم ይህም አንዱ ከባዱና ሌላው ተጨማሪ ተዘ ነው በአድ አምልኮት የሚያመልኩትን ወይም በዚህ በጣዖት አምልኮት ስራ ላይ ለሚሳተፉት ርኅራ የማድረግ ክልክል ነው አታሞግሷቸው አታድንቋቸውም ይሄና ማለት ነው ስለዚህ እነዚህ ባዳ አምልኮት አምላኪዎች ስለሆኑ ለነሱ ምንም አይነት እህረራይ ማድረግ ክልክነ ማለት ነው ለምሳሌ ባዳ አምልኮ ማለት እንግዲህ ካንድ ፈጣሪ ውጭ የሆኑትን ነገሮች ፈጣሪ ናቸው ወይም እንደ ፈጣሪ ኃይል እንደ ፈጣሪ አይነት ሁሉ እነሱም ሀይል አላቸው ለነሱ መገዛት ማገልገል መጸለይ ቁርባን ማቅረት ቀረበ ማለት ነው ማለት እነዚህ በሙሉ በፈጣሪ ዘንድ እጅ በጣም የተጠሩ ናቸው ማለት ነው ለዚህ ውሸተኞች ናቸው ማለት ነው ስለዚህ አንድ ሰው ጣዖት ማለት እንጨት ጠርቦ ወይም ድንጋይ ቅርጽ አድርጎ ወይም የተለያዩ የብረት አይነቶችን ቀርጾ በምስል ወይም በእንስሳ ወይም በሰው ምስል በተለያዩ ነገር አድርጎ ለዚ ራሱ ለሰራው መስገድ ቁርባን ማቅረብ መጸለይ እጅግ በጣም በፈጣሪ ዘንድ የሚያጸይፍ ና የሚያስጠላ ነው ማለት ነው ስለዚህ እነዚህን አይነቶች ለሚያመልኩ ሰዎች ምንም አይነት እህረራዬ አታደርጉላቸው ይለና ማለት ነው ለሚተው አንድ ሰው አባቱ ያለነውን አንተ አባቴ ነህ እና አባቱን ግን አንተ አባቴ አይደለህም እንደማለት ማለት ያለ ማለት ነው ስለዚህ ያለ ፈጣሪ ሁሉ ዝናብን የሚያዘንል እኛን ወደዚህ ምድር ያመጣን አየሩን ሁሉ ፀሐዩን ጨረቃውን ከዋክብት በሙሉ እንደዚህ ብሉ የፈጠረውን አምላክ ትተን እርሱ ለፈጠራቸው ፍጥረታት መገዛት ለነሱ ቁርባን ማቅረብ ወይም እነሱ ያድኑናል ብለን ለነሱ የተለያዩ አይነት ጸሎቶችን ማቅረብ ይህ እጅ በጣም ታላቅ ማለት ነው ስለዚህ እነዚህን ለሚያመልኩ ሰዎች ምንም አይነት ርራየ አታርጉላቸው ይለና ማለት ነው ይህም ዘዳግም ምራፍ ሰባት ቁጥር ሀያ ላይ በዚ ተጽፎ ይገኛ ማለት ነው ሎ ትኻኔም ሌላው ደግሞ አራት መቶ ሀያ አምስተኛው ነው ሀያ ስድስተኛው የወርት ዘንድ ይላል ሎ ትትካቴን በኦብዴ ኤሊልም ከከናን ህዝቦችና እንደዚሁም በአጠቃላይ ከአይሁድ ህዝብ ውጭ ካሉት ህዝቦች ጋር የጋብቻ ስርዓት አትፈጽሙ አታግባቸው የእናንተን ወንዶች ልጆች ለእነሱ አትስጡ የእነሱንም ሴቶች ልጆች ለእናንተ ሚስት አርጋችሁ አታግቡ ነው ይህም አንዱ ትልቁ የወሪት ህግጋት ነው ምክንያቱም ይሁዲን ያልሆነና ይሁድ የሆነ ሰው ሲጋባ በፈጣሪ ዘንድ በጣም ታላቅ ኃጢአት ነው ማለት ነው ይህም ከኃጢአቶች ሁሉ አንዱ ከባዱ ኃጢአት ነው ዘዳግም ምዕራፍ ሰባት ቁጥር ሶስት ላይ ነው ብሎ ትትካትን ባም ሸቴን ቢቶ ልብኖ ክሞ ልባዶ ለዚህ ነው እነዝራ በሁለተኛው ቤተመደስ ሲመለሱ በሰብ ዓመት ውስጥ ካህናቶቹ ጭምር አይሁድ ያልሆነ ሴቶችን አግብተው ልጆችን ሁሉ ወልደው ነበር ለዚህ እንግዲህ ይህን ሁሉ ኃጢአት ሰርተን እንዴት ነው ወደ ፈጣሪ የምንቀረው ወደ ፈጣሪ ለመቅረብ መጀመሪያ ሶስት ነገሮች እንግዲህ ያስፈልገናል ወደ ፈጣ ለመቅረብ መጀመሪያ ስንሰራ የነበረውን ኃጢአት መተው ሁለተኛ መጸጸት ሶስተኛ ደግሞ ያንን ስንሰራው ኃጢአት የነበረውን ነገር እንዳንሰራው አድርገን ማስወገድ ማለት ነው ስለዚህ ምን አረገ እዝራ በነህማያ ዘጠኝ ላይ ሲመለሱ የተመለሱ ከመስራታቸው በፊት እንግዲህ ወደ ፈጣሪ ቀረብ ንበል ታዲያ ወደ ፈጣሪ ምንድን ነው ከበፊቱ ካለፈው ምን የተለየ ነገር ዘን መጣል ስለዚህ አሁን ወደ ፈጣሪ ለመቅረብ ከፈለግ ይህንን ያገባናቸውን ሴቶች ከነ ልጆቻቸው መስደድ አለብን ማባረር አለብን የሚል ነው እንግዲህ የተነሳው በዚህ ጊዜ ሁሉም ያገቡት በሙሉ በዚህ ነገር ተስማሙ ማለት ነው ስለዚህ አግብተው የነበሩ ከአይሁድ ህዝብ ውጭ አግብተው የነበሩ ከባቢለን በተለያዩ በተለያየ ሀገራት አግብተው የነበሩት በሙሉ ሚስቶቻቸውንና ከነሱ የወለዶቻቸውን ልጆቻቸውን ሁሉ አብረው አባረው እንደሰደዷቸው ይነግረና ማለት ነው ይህም አግብተው ለነበሩ ሰዎች እጅ በጣም ከባድ ነው አንድ ሰው የሚወዳትን ሚስት እንግዲህ ይሁዲና ይሁዲያውነ ሁሉም በፈጣሪ ዘንድ የተፈጠሩ ናቸው ከይሁድ የሚገኘውን ማግኘት ይቻላል ነገር ግን ያለ ፈጣሪ ስለከለከለ ስላልፈቀደ ከአለም ህዝቦች ጋር መጋባት ክልክል ነው ስላለ የፈጣ ህግና ስርዓት ለመፈጸም ሲሉ ሳይወድ በግዱ የሚወዷቸውን ሴቶች ከሚወዷቸው ልጆቻቸው ጋር ተለያዩ ይለናል ማለት ነው ይህም ማለት እንደሚታወቀው በአይሁድ ህግና ስርዓት መሰረት አንድ ይሁድ ያለኖች ሴት ከአይሁድ ወንድ ልጅ ብትወልድ ያ ልጅ የእርሱ ልጅ አይደሉም ማለት ነው ልጆቹ በእናታቸው ስለሚሄዱ ከእናታቸው ጋር አብረው ተባረዋል ማለት ነው በተቃራኒው ግን አንድ ይሁዲ ያልሆነ ሰው ይሁዲን የሆነ ሴት ከይሁዲ የሆነ ሴት ቢወልድ ልጁ በእናቱ ስለሚሄድ ይሁዲ ነው ማለት ነው ስለዚህ በዚህ ምክንያት ከሴቶቹ ከለምዝቦች ይሁዲ ካልሆነ ሴቶች ያገቡት እና ልጆች የወለዱት በሙሉ ከነ ልጆቻቸው ልከዋቸው አማት ነው ምክንያቱም ይሁዲ ካልሆነ ሴት የተወለደ ልጅ ይሁዲ መሆን አይችልም ማለት ነው ይሁዲ ለመሆን እንደገና ያው ግዩር ሚባላለ ከፈለገ ማለት ነው ያሆን አለበዛ ግን ልክ እንደ መደበኛ ጎይ ምንም ልዩነት የለው ማለት ነው እና በዚህ ምክንያት ነው እዝራ ካገባቸው ሴቶችና ልጆቻቸው ጋር እንዲለያዩ ያደርገው ከዚ በኋላ ይህን ከተለያዩ በኋላ የዓለም ፈጣሪም ይቅርታ ያደረግላቸው ሁለተኛውን ቤተ መደስ ሰርተው እንደኖሩ ነገርና ማለት ነው ስለዚህ በጭሩ ከይሁዲ ከአሮን ሴቶች ጋር ወይም ወንደጃ መጋባት ክልክል ነው ይለናል ማለት ነው በእርግጥ ይከባል ግን ምንም ማድረግ አይችልም የዓለም ፈጣሪ ከከለከለን እንግዲህ ሁለት ነገሮች አሉን ወይ ራሳችን ፈጣሪ ማድረግ ወይም ፈጣሪን ራሱ ፈጣሪ ማድረግ ነው ስለዚህ ህግ ውዶችን የሚከለክለን ከሌሎች ህዝቦች ጋር እንዳንጋባ ነው ማለት ነው ሌላው ደግሞ አራት መቶ ሀያ ስምንተኛው የኦሪት ህጋት ወይም ትእዛዛ እንዲላል ሸሎ ሌሃኖት ንጽፑይ አቦዳ ዘራ ሙሙሻ ምሸያ ይህ ማለት ባህድ አምልኮ ይባላለ ለምሳሌ አንድ ሰው ጣዋት ይሰራል ያ ጣዋት ከወርቅ ይሆናል ከተለያዩ የሚያምሩ እምነበረ ሊሆን ይችላል ወይም የሃሎም ወርቅ ብር የተለያዩ ነገሮች ሊሆን ይችላል ውድ የሆኑ ነገሮች አሉ እነዚህ ልክ ለባዕድ አምልኮት የሆኑ ዘንድ የተሰሩ ስለሆኑ ከነዚህ ነገሮች መደሰት ክልክል ነው ማለት ነው ወርቅም ከሆነ ያን ወርቁ እንዳለ በሰዓት ማቃጠል ነው እንጂ ያን ወርቅ ወስዶ ቀይሮ በተለያየ ነገር ማድረግ ክልክል ነው ይለናል ስለዚህ ከማንኛውም የባዕድ አምልኮት ከተሰራ ነገር እኛ ደስታ መቀበል የለብንም የዚያንን ገንዘብ ሁሉ ለእኛ ማድረግ የለብንም ማለት ነው ምክንያቱም ለጣዋታት አምልኮት የተሰራና ከፈጣሪው ውጭ የሆነ አምልኮት ስለሆነ ከኛ ጋር ያንን ብር ወይም ወርቅ ነገር እኛ መጠቀም የለብን ማለት ነው እንዳለ በሙሉ ማቃጠል ነው ይለናል ስለዚህ ምንም ነገር ከዚህ ከባድ አምልኮት ከተሰሩት ነገሮች መጠቀም ወይም ደስታ ማግኘት ክልክል ነው ይለና አለምን ሌላው ደግሞ አራት መቶ ሀያ ዘጠነኛው የኦሪት ህግጋት ወይም ትእዛዛት እንዲ ይላል ሸሎ ልሃኖት ሚትክሮቤት አቦዳ ዘራ ይህ ደግሞ ደግሞ ለባዕድ አምልኮት የሚቀርቡ ነገሮች አሉ ለባድ አምሮት የሚቀርባሉ እጣን አለ የተለያዩ መብራቶች አሉ ለባዕድ አምልኮት የሚገለገሉባቸው ወይን አለ ዘቢብ አለ የተለያዩ ለባድ አምሮኮት የሚቀርቡ አሉ ለምሳሌ ጸጉር ጸጉር ለምሳሌ በህንድ ሀገር ባድ አምልኮት የሚያመለከሉ ስለዚህ እነዚህ ሴቶች ጸጉራቸው በጣም ረጅም ነው ስለዚህ ይሳላሉ ለዚህ አወዳዘራ ይህን አድርግለን ዚያ ጻርጉራችን ለአንተ ስጦታ ይላሉ ያን ደግሞ ጻጉር ይሰጣሉ ስለዚህ እንደዚህ ደግሞ የባዳም አምልኮት ካህናት ምን ያርጉት ያን ሁሉ ፀጉር ያን ፀጉር ምን ያርጉታል ለተለያየ ሀገር ለቻይና ለኢጣሊያ ለተለያየ ሀገሮች ይሸጡታል ማለት ነው እነሱ ደሞ ያን ሰርተው ለኛ ሴቶች አመጡልን ማለት ነው የውዲ ሴቶች ደግሞ ይህንን ባለ ዘ የባዳም አምልኮት ከራሳቸው ላይ አደረጉ ማለት ነው በዚህ ምክንያት ብዙ በሽታ የሚመጣው በሲነማት ነው ይህ ብቻ አይደለም በአይሁድ ህግና ስርዓት አርቲፊሻል ፀጉር ይባላለ እነዚህ ሁሉ በወት ህግና ስርዓት ማድረግ ልክን ነው በእርግጥ የተፈቀዱላቸዋሉ ነገር ግን ከዚያም በላይ ሁኗ ነው አሁን ፀጉር ማጌጫ ሳይሆን ማነት የራሱን ሴቷን ራሷ ያገባሽ መሆኗን የሚገልጽ ሳይሆን እንዲሁም የሚያሳምራትና ሌሎች ሰዎች ራሱ ቁንጅናዋን የሚያሳይ ነው ማለት ነው ስለዚህ ከዚያም በተጨማሪ ማለት ነው ስለዚህ እነዚህ ሁሉ ከአቦዳ ዘራ ከጣዖት አምልኮት የተቀረቡ ስለሆኑ ወደ ሰው ልጆች ማምጣት ክልክል ነው ማለት ነው ስለዚህ በተለይ እነዚህም ደግሞ ውድ ናቸው የሰው ፀጉር ናቸው ስለዚህ እነዚህን ሁሉ እያንዳንዷ ሴት ይህን በምታለ ጊዜ በሽታ አብሮ የሚመጣ ማለት ነው ይህን የተለያዩ በሽታዎች የሚመጡት አብዛኛውም በዚህ ለበአድ አምልኮት ከተሰጠ ፀጉር የሚሰራው የሴቶች ፀጉር ነው ነው ስለዚህም ራሱ ከየት እንደመጣ ጥንቃቄ ማድረግ ያስፈልገን ማለት ነው ለዚህ ማንኛውም ነገር ለበአድ አምልኮት የተሰራን የተሰጠን ነገር ከዚያ ከተሰጠ ነገር እኛ መጠቀም ወይም ደስታ ማግኘት ክልክል ነው ማለት ነው ይህም ዘዳግም ምዕራብ ሰባት ቁጥር ሀያ ስድስት ላይ በዝር ተጽፎ ይገኛል ብሎ ታቢ ቶኤባ ኤል ቤትኻ እነዚህ ልባድ አምልኮት ከተሰጡ በኋላ እነዚያን ነገሮች ወይም ከነሱ በገንዘብ መግዛት ወይም በስጦታ መቀበል ክልክል ነው ይህም ራሱ በፈጣሪ ዘንድ ቶኤቫ ወይም አፀያፊ ወይም የሚያፀይፍ ነገር ነው ማለት ነው በአድ አምልኮ በፈጣሪ ዘንድ እጅ በጣም ከባድ ነው ማንኛውም ነገር ከአንድ ፈጣሪ ውጭ ያሉትን ነገሮች ማምለክ በአድ አምልኮ ነው ማለት ነው ስለዚህ ይህም አንዱ ትልቁ ነገር ነው ስል የተለያዩ ቅርጻቀጾች እነዚህ ሰርቶ ኃይል አላቸው ወይም በእነሱ ላይ ኃይል አለ ወይም መንፈስ ቅዱስ አለ ብሎ ማምለክ አንዱ ትልቅ ዋጢያት ማለት ነው ስለዚህ እያንዳንዱ ይሁዲ ከእነዚህ አይነት ነገሮች ሁሉ ታላቅ ጥንቃቄ ማቅረብ ማድረግ አለበት ማለት ነው ለምሳሌ እነዚህም ደግሞ የራሳች ባል አላቸው እነዚህ አምልኮት በሚቀርቡ ጊዜ ደግሞ ባህል አለ እነዚ አምልኮት ደግሞ አለ ከነዚያ በዓል ደግሞ የሚቀርቡ ድግሶች አሉ እነዚያ ድግሶች ሁሉ የበላ ሁሉ በአድ አምልኮት ናቸው ስለዚህ ባለፈውም በኦሪት የተማር ነው ኦሪት ክፍል በሚዲያን ሰዎች ሴቶቻቸውን ወደ ሀይወት ሰፈር ያመጧቸው ከዚ በኋላ ምግብ የመግቧቸው ከበድ አምልኮት ምግብ ነው ማለት ነው ስለዚህ በዚህ ምክንያት ነው እነሱ አጢአት ሲሰሩ እንግዲህ ፈጣሪ ፈጣሪ በዝሙት ብቻ ሳይሆን ወንዶቹም የባዕድ አምልኮትን ምግብ ስለበሉ ነው እና ማለት ነው ስለዚህ ከነዚ አይነት ነገር ሁሉ ማንኛውም ሰው ድግስ በሚደግስ ጊዜ ድግስ የተደገሰው ለአቦዳ ዘራ በጣዋት አምላክ ስም ማለት ነው እንደሚታወቀው በዓላት የሚባለዋሉ በአይሁድ ህግና ስርዓት ወደፊት ለብቻቸው የምንመራቸዋሉ እነዚህ በዓላት ብቻ ናቸው ያለም ፈጣሪ ባል ብሎ ያዛቸው ማለት ነው ከነዚያ ውጭ ያሉት በዓላት የበዓድ አምልኮት በዓላት ናቸው ማለት ነው እነዚህም በዓላት ማክበርና ለእነዚህ በዓላት ቀን የቀረቡት ድግሶች በሙሉ የባዕድ አምልኮት መስዋየት ናቸው ማለት ነው ከነዚህ መስዋይት ፈጽሞ መጠጣትም ሆነ መብላት ክልክል ነው ማለት ነው ራሱ ምግቦቹ ኮሸር ቢሆኑም ለባዕድ አምልኮት የቀረቡ ስለሆነ መጠቀም ክልክል ነው ነው እንደዚህ አወዳዘር ዘር አይነት በጣም ብዙ ናለው ለዚህ ነው አሁን ሳቱ ያለቀ መስለኛል ከላው በዚህ ይበቃነ በሚቀጥለው ተከታተል መስለኝ የሚሆን ያሉትን በሂደት እናያቸዋለን ማለት ነው ባሩ ካሉና ለውላም አሜን በአሜን